እንዲህ ነው የሚለው በትንቢተ ዕንባቆም ምዕራፍ አንድ ላይ እንደዚህ ነው የሚለው በቁጥር አራት ላይ እንደዚህ ይላል ስለዚህ ህግ ላልቷል ፍርድም ድል ነስቶ አይወጣም ኃጢአተኛ ጻድቅን ይከበዋልና ስለዚህም ፍርድ ጠማማ ሆኖ ይወጣል ይላል እንግዲህ አዳምጡት ትንቢት ነው ከላይ ጀምሮ ብዙ ቃላቶችን ይዞ ይመጣና ቁጥር 4 ላይ ሲደርስ ህግ ላልቷል ፍርድም ድል ነስቶ አይወጣም ኃጢአተኛ ጻድቅን ይከበዋልና ስለዚህም ፍርድ ጠማማ ሆኖ ይመጣል አለ በጣም የሚገርም ነው አሁን ባለንበት ጊዜ ቤተክርስቲያናችን ያለችበት ሁኔታ ነው የሚያሳየው በግልጽ ያለ ምንም ጥርጥር ማለት ነው ኃጢአተኛ ጻድቅን ይከበዋል ነው የሚለው ሁሉም ሆ ብለው ካህናቶቹ ተነስተው መምህር ግርማን ሆ ብለው ተነስተው በቅባ ቅዱስ የሚፈውሱትን አባቶች ለምን ሴት ፈዋሽ ተነሳች ብሎ እሪ ማለት መጮህ በቃ ማመጽ እነ ቅድስት ሁለተ ጴጥሮስን መርሳት እነ ቅድስት ፍቅርተ ክርስቶስን እነ ቅድስት ክርስቶስ ሰምራን መርሳት በሕይወት ዘመናቸው እንዴት አድርገው አጋንንትን እንደገሰጹ እንዴት አድርገው ሰውን እንዳስተማሩ ወንጌል እንዴት አድርገው እንደሰበኩ የማያውቅ ትውልድ እንዴ የሴት ፈዋሽ ደግሞ አለ እንዴ ሴት ልጅ ደግሞ አጋንንትን ታስወጣለች እንዴ አቤት ይሄ ትውልድ በእውነት የተረገምንና አይምሯችን በዝሙት በሴሰኝነት የተከለለ መሆኑን የሚያሳየው በዚህ ነው ደግሞ እኮ የሚገርመው ከምእመኑ አልፎ ቤተክርስቲያን ውስጥ ያሉት ካህናትና ዲያቆናት ወይም ሰንበት ተማሪዎቹም የዚህ ነገር ተጠቂዎች መሆናቸው የመሐይምነት ተጠቂዎች መሆናቸው እንዴ ቤተክርስቲያናችን ሴቶች ሐዋርያት የሏትም እንዴ አጋንንትን የሚያስወጡ የነበሩት እነ ቅድስት ሁለተ ጴጥሮስ ሴት ሄዱ እነ ፍቅርተ ክርስቶስ እነ ክርስቶስ ሰምራ ስንቶቹ ናቸው አጋንንትን ሲያባርሩ የነበሩት ሰዎችን ሲነኩ በጸሎታቸው ሰዎችን ሲራዱ እንዴት ነበር አጋንንት ከነሱ የሚሸሸው ጸበል ጻድቅ ወይም ደግሞ ጽዋ ማህበር የነበራቸው ቅዱሳን እናትና አባቶቻችን ጠላቸውን ሲጠምቁ ስንቶቹ አጋንንቶች ነበር ጮሆ የሚወጡት በገላትና በድርሳናት ላይ ሞልተዋል በመጽሐፍ ቅዱስ ውስጥም አሉ ሴቶች ተአምር የሰሩ ሴቶች አሉ ይህንን ነው የሚናገረው ፍርድም ትክክል አይደለም ፍርድም ጠማማ ሆኖ ይወጣል ነው የሚለው ይወጣል ጠማማ ሆኖ ይወጣል ኃጢአተኛ ጻድቅን ይከበዋልና ስለዚህ ፍርድም ጠማማ ሆኖ ይወጣል ህግ ላልቷል ፍርድም ድል ነስቶ አይወጣም ማለት በቃ በትክክል ሁሉም ስለሚተባበሩ በወረቀትም ቢወነጅሉ ተሰሚዎች ይሆናሉ ህዝቡን በማሳመጽ ተሰሚዎች ይሆናሉ በአውደ ነገስት ቢመትቱም ተሰሚዎች ይሆናሉ በሁሉም ቦታ ተሰሚዎች ይሆናሉ ለምን አንደኛ እነሱ ራሳቸው የአባቶቻቸውን ታሪክ ሳያነቡ ዲቁንናቸውን በዱርዬነት ጊዜ ያሳለፉ ካህናቶች ናቸው አብዛኛዎቹ ሁለተኛ ነገር ደግሞ አውደ ነገስትን በማንበብና የተለያዩ ለክህነትና ለጵጵስና የሚያበቃቸውን የጸሎት መጽሐፍቶች በመሸምደድ በመጸለይ አይደለም በመሸምደድ ለፈተና እንዲቀርቡ ማለት ነው ዲቁናውን ጨርሷል ወደ ክህነት ይለፍ ክህነቱን ጨርሷል ወደሚቀጥለው ደረጃ ይለፍ ወደ ቆሞስነት ወደሚቀጥለው ደረጃ ይለፍ ወደሚቀጥለው ማዕረግ ይለፍ እንዲባል ብቻ ቃላትን በመሸምደድ የኖሩ ህዝቦች ስለሆኑ አሁን ያሉት ካህናቶች ትውልዱን አይመጥኑም የቤተ ክርስቲያንን ማንነት አይተኩም ቤተ ክርስቲያንን ሊወክሉም አይችሉም እርግጠኛ ሆኜ የምናገረው በእውነት ቤተ ክርስቲያናችን ምህላ ያስፈልጋታል ወደ አሜሪካ ሂዱ ወደ ጀርመን ሂዱ ወደ እንግሊዝ ሀገር ሂዱ ሁሉም አገር ሂዱ እስቲ ከኢትዮጵያ ውጪ ውጡ አፍሪካም ይሁን አውሮፓ አሜሪካም ይሁን አውስትራሊያ የትም ቦታ ብትሄዱ ደብተራ በእያንዳንዱ ቤተ ክርስቲያናችን ውስጥ አለ ምክንያቱም በእያንዳንዱ ቤተ ክርስቲያን ውስጥ ካህን ስላለ ማለት ነው ይህንን ስብከት በምሰብክበት ሰዓት
እንዴት እንደዚህ ደፍረህ ስለ ካህናት ትናገራለህ ብላችሁ ልትሉኝ ትችላላችሁ እያላችሁኝ ምን እንደነበር አስባለሁ ግን እስከ መቼ ድረስ ነው በእውነት ተዳፍኖ የሚቀረው እኔስ የስብከት ድርሻዬን መክሊቴን ማትረፍ የለብኝም ወገኖች ሌላው መክሊቱን ቀብሮ አንተ ጨካኝ እንደሆን ካውቃለሁ ብሎ እንደተናገረው ጌታችን ኢየሱስ ክርስቶስ የመሰለው ምሳሌ ታስታውሳላችሁ አይደለም ለአንዱ ለ500 ለአንዱ የ200 ለአንደኛው የ100 ዲናር 100 ዲናር ሰጥቷቸው ነግዱና አትርፋችሁ ትሰጡኛላችሁ አላቸው ከዚያም በኋላ ባለ 500 አንድ ሺህ አድርጎ አመጣ ባለ 200 400 አድርጎ አመጣ ባለ 100 ግን ብሩን በጨርቅ ጠቅልሎ መሬት ውስጥ ቀብሮት ነበረ ለምንድን ነው የቀበርከው ብሎ ጌታው ሲጠይቀው አንተ ጨካኝ ስለሆንክ ድንገት ነግጄ ብከስር አንተ ደግሞ ጨካኝ ስለሆንክ እንዳትቀጣኝ ፈርቼ ነው አለ ጌታችን ኢየሱስ ክርስቶስ የመሰለው ምሳሌ ነው ታዲያ መክሊቱን እንደቀበረው ሰው ልሆን እንዴ እኔ እንዳተረፉት ነው እንጂ መሆን የምፈልገው መክሊቴንማ መቅበር አልፈልግም በእኔ ውስጥ ያለውን የተቀጣጠለውን የእግዚአብሔርን ቃል የማውቀውን በዚህ ዘመን ያስተዋልኩትን ያነበብኩትን መጽሐፍ ብቻ ሳይሆን ያስተዋልኩትን የትንቢት ተፈጻሚነት በአህዛብም ሆነ በቤተ ክርስቲያናችን ውስጥ ያየሁትን ነገር በሙሉ እንደዚህ ዘርግፌ እንዳወጣ የሚያስገድደኝ መንፈስ እስካለ ድረስ ቤተ ክርስቲያን እንድትታነጽ በጸሎት ኃይል እንድንበረታና ወደ ነበርንበት የጥንት ማንነታችን እንድንመለስ ደግ ነገር እስካሰብኩ ድረስ ይህ ነገር መውጣት አለበት ይህ ነገር ለእናንተ ጆሮ መድረስ ስላለበት አድርጌዋለሁ ትንቢተ ዕንባቆም ምዕራፍ 1 ቁጥር 5 ላይ እንደዚህ ይላል እናንተ የምትንቁ ሆይ አንድ ቢተርኩላችሁስ እንኳን የማታምኑትን ሥራ በዘመናችሁ እሰራለሁና እዩ ተመልከቱ ተደነቁ ይላል በጣም የሚገርም እኮ ነው እናንተ የምትንቁ ሆይ ማለት ከኛ በላይ ሊቅ ማን አለ? ከኛ በላይ ካህን ማን አለ? ከኛ በላይ የቆሎ ትምህርትን የተማረ ማን አለ? መማርስ ከሆነ የቆሎ ትምህርትን በትር በእጅ ይዞ ከውሻ ጋር እየተጣሉ አቁፋዳ ይዞ እየለመኑ በየቦታው እየዞሩ መማር ነው። እንዲህ ብለን ለፍተን የተማርነውን ድቁንና ያገኘነውን ማዕረጋችንን እናንተ በሰንበት ትምህርት ቤት ውስጥ ተምራችሁ በተመቸውን በላይ ተቀምጣችሁ ተምራችሁ ያቆነ ልትሉ ነው? የሚሉ ካህናቶች መጥተዋል ደግሞ አሁን ሰንበት ትምህርት ቤት የቤተ ክርስቲያናችን ተረካቢ የካህናት ተረካቢ ከካህናትና ከዲያቆናት ስር ሆነው የሚያገለግሉ ለነገ ዲያቆናትን የሚያፈሩ ናቸው ብለው ራሳቸው አስተማሩን በኋላ ደግሞ መልሰው አሁን ደግሞ ሰንበት ትምህርት ቤት ምን ማለት ጀመሩ እኛ እኮ ቤተ ክርስቲያንን ከውሻ ጋር እየተጣላን አቁፋዳ ይዘን እህል እየለመንን በየቦታው እየዞርን ቅዳሴ ማርያምን እየተማርን በቁምጣ ምርድ እየመታን በጎጆ ውስጥ ንፋስ እየገባብን ጫካ ውስጥ ሆነን የአውሬ ድምፅ ታግሰን ዲቁናን የተማርነው እንደዚህ ሆነን ነው ለማለት ነው። ይህንማ መችካድ ነው እኮ። ይሄ በቃ በትክክል አባቶቻችን ያደርጉት የነበረው አሁንም ድረስ ያልጠፋ እዚህ ዘመን ድረስ ያለ የዲቁና የመማር አንደኛው መንገድ ነው። እሺ ከተማ ያለ ነው ቤታችን እዚህ ከተማ ያለ ነው ሰንበት ተማሪ ሆን ነው እዚህ ሆን ነው ድቁና ለመማር ብንፈልግ ግዴታ ወደ ገጠር ሄደን ልክ እንደዚህ አይነት ባህሪ መቀበል አለብን ማለት ነው። አያችሁ እናንተ የምትንቁ ሆይ ያለው ይሄንን ነው። እናንተ የምትንቁ ሆይ አንድ ቢተርኩላችሁስ እንኳን የማታምኑትን የሚገርም እኮ ነው። አንድ ቢተርኩላችሁስ እንኳን የማታምኑትን ሥራ በዘመናችሁ እሰራለሁ እንዴ በዘመናችሁ እሰራለሁ በማን ዘመን ትንቢት ነው እንግዲህ አይደለም በትንቢተ ዕንባቆም ነው በጌታችን በኢየሱስ ክርስቶስ ዘመን እንዲሁም ከክርስቶስ ዘመን በኋላ ላለው ለኢየሱስ ክርስቶስ ዘመን ማለት ነው ያ ማለት አሁን ያለንበት ዘመን የክርስቶስ ዘመን ነው ምንም እንኳን አውሬው የሚመጣበት ዘመን ላይ ብንደርስም አሁንም የክርስቶስ ዘመን ነው ምክንያቱም ዓመተ ምሕረት ነው ዓመተ ፍዳ ዓመተ ኩነኔ አልፏል ዓመተ ምሕረት እስከሆነ ድረስ ምሕረትን የሰጠን ደግሞ ክርስቶስ ነው በመስቀል የተሰቀለው ደሙን ያፈሰሰልን ስጋውን የቆረሰልን
ሞትን የሻረልን እረኛችን ሆኖ የመጣ ብርሃናችን መንገዳችን እውነታችን ሆኖ የመጣ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስለሆነ ይህ ዘመን የክርስቶስ ዘመን ነው። ስለዚህ በዘመናችሁ ብሎ ተናገረ። አንድስ እንኳን ቢተርኩላችሁ የማታምኑትን ሥራ በዘመናችሁ እሰራለሁ ይላል። ለምሳሌ መምህር ግርማ በስልክ አጋንንትን ይፈውሳሉ። ይህንን የማያውቅ ሰው የለም። ግን ይህንን አውቆ የሚያጉረመርም ሰው በዛ። ምክንያቱም ይህንን ቃል ሰምተን በመጽሐፍ ቅዱስ ውስጥ ያለውን ታሪክ ስለማናውቅ በትክክል ያለምንም ጥርጥር ይሄ ሰውዬ በሽተኛ ነው ያለው አይደለም። መምህር ግርማ ሎቱ ስብሐት ለተናገርነው ቃል እንኳን ራሱ አሁን እኔ ለተናገርኩት ቃል ራሱ በጣም ሰቀጠጠኝ። ልክ እንደዚህ ብሎ የተናገረኝ ሰው ስላለ ነው። አሁን ደግሞ በስልክ ፈውሳለሁ ማለት ጀመረ አለኝ። ታዲያ ምን ችግር አለው ቢፈውሱ? ለእግዚአብሔር የሚሳነው ነገር አለ እንዴ? ብዬ መለስኩለት ለአንድ ጓደኛዬ። አይ ይሄ ሰውዬ እኮ የማያመጣው ነገር የለም አለኝ። እስቲ ለምሳሌ ይሄንን አመጡ። ታዲያ ምንድን ነው ችግሩ? ገና ሌላም ነገር ሊመጣ ይችላል እኮ፣ የሞተ ሰውም ሊነሳ ይችላል። እንዲሁም ደግሞ ከምትጠብቀው በላይ ብዙ ታምራት ሊፈጸሙ ይችላሉ። እግዚአብሔር ነው የሚያውቀው። እሱ ለወደደው የፈለገው ነገር ሊያደርግ ይችላል። በስልክ ኔትወርክ ውስጥ እግዚአብሔር መንፈሱ ሊገባ አይችልም እያልከኝ ነው ስለው፣ በእርግጥ ሊገባ ይችላል አለኝ። እንዴ በስልክ ኔትወርክ ውስጥ የእግዚአብሔር መንፈስ መግባት ካላቃተው እንኳን አይደለም በስልክ ኔትወርክ ውስጥ ቀርቶ ቤትህ ያለውን ቧንቧ ከፍተህ በብርጭቆ ቀርተህ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ ብለህ አማትበህ ስትጠጣ ለምንድን ነው የሚባረከው? ያንተ እጅ ነው እንዴ ውሃውን የባረከው? የአብ የወልድ የመንፈስ ቅዱስ ስም አይደለ እንዴ የባረከው? ታዲያ የአብ የወልድ የመንፈስ ቅዱስ መንፈስ ከየት መጣ? ከሰማይ አይደለም እንዴ የመጣው? ወይም ባጠገብህ አይደለም እንዴ የነበረው? ለእግዚአብሔር ኔትወርክ ያስፈልገዋል እንዴ ብዬ ስጠይቀው፣ ስለማያውቀው ነገር ስለሆነ የማናግረው ሊያዳምጠኝ አልፈለግም። ግን እልሁን ለማስጨረስ ብዬ ቆሞ እንዲያዳምጠኝ እኔም መክሊቴን ለማትረፍ ወይም ግዳጅን ለመወጣት አስጨረስኩት። እልሁን ምን አልኩት መሰላችሁ? የመቶ አለቃው ባሪያው ታሞበት እንዲፈውሰው ጠርቶት ነበረ ጌታችን ኢየሱስ ክርስቶስን። ጌታችን ኢየሱስ ክርስቶስ ሊፈውሰው ወደ ቤቱ ሲሄድ፣ ጌታ ሆይ ወደ ቤቴ ልትገባ አይገባህም፣ ቤቴ ኃጢአተኛ ቤት ነች፣ ቃል ብቻ ተናገር ባሪያዬም ይፈወሳል ብሎ ያ የመቶ አለቃ ጌታችን ኢየሱስ ክርስቶስን ይናገረዋል። ከዛም ጌታችን ኢየሱስ ክርስቶስ ደግሞ እምነቱን አደነቀና እንደ እምነት ሆኖልሃል፣ ሂድ ወደ ቤትህ በሰላም አለው። ያን ጊዜ ባሪያው ተፈወሰ ይላል። ባሪያው የተፈወሰበትን ሰዓትና ኢየሱስ የተናገረበትን ሰዓት ሲያገናኘውና ሲያመሳስለው በትክክል ኢየሱስ ክርስቶስ እንደፈወሰው አወቀ ይላል መጽሐፍ ቅዱስ። እንግዲህ በመጽሐፍ ቅዱስ ውስጥ ይህ ታሪክ ከተጻፈ ኢየሱስ ክርስቶስ ባሪያ ተፈውሷል፣ እንደ ቃልህ ሆኖልሃል፣ ሂድ ነው ያለው። በትክክል ያለምን ጥርጥር ጌታችን በመንፈስ ወደዛ ልጅ ወደ ታመመው ባሪያ ሄዶ ወይም ወደ ታመመው ወታደርና ወደ ታመመው ግለሰብ ሄዶ በመንፈስ ሄዶ አንተ ሰው ተነስ አላለውም። በቃ እግዚአብሔር በአይምሮ ካሰበ ወይም ደግሞ እግዚአብሔር ሊያድን ከፈለገ ማንም ሰው ባለበት ቦታ ሊድን ይችላል። ያ መቶ አለቃ ግን ምን ብሎ የተናገረው? ጌታ ሆይ ቃል ብቻ ተናገር ባሪያዬም ይፈወሳል ነው ያለው። ይሄ ታዲያ በስልክ መፈወስ አይደለም እንዴ? ቃል ብቻ ተናገር ባሪያዬም ይፈወሳል። መምህር ግርማ ስልኩን በጆሯቸው ላይ አድርገው በጌታዬ በኢየሱስ ክርስቶስ ስም ይዤሃለሁ አንተ ርኩስ መንፈስ ከዚች ሴትዮ ውጣ ብሎ ቢለው ያቺ ሴትዮ ውስጥ ያለው መንፈስ ያንን ድምፅ ሲሰማ ቢወጣ ምንድን ነው የሚደንቀው እንዴ? ኧረ እናስተውል፣ በእውነት እናስተውል። እንደዚህ ነው የሚለው ትንቢተ ዕንባቆም። እናንተ የምትንቁ ሆይ አንድ ቢተርኩላችሁ እሱ እንኳ የማታምኑትን ስራ በዘመናችሁ እሰራለሁና አለና፣ ቀጥሎ ያለውን በደንብ አዳምጡ። እሰራለሁና እዩ አለ አንድ፣ ተመልከቱ ሁለት፣ ተደነቁ ሶስት። አያችሁ፣ በሶስት ሲያስረግጠው
እርግጠኛ አድርጎ ሲነግረን አንድ ብቻ አልተናገረም ሁለት ብቻ አልተናገረም ሶስት አድርጎ ነው የተናገረው እዩ አለ ማየት ቀላል ነው ተመልከቱ አለ መመልከት ከባድ ነው ተደነቁ አለ መደነቅ ደግሞ በጣም ከባድ ነው በቃ የኢየሱስ ክርስቶስን ተአምር አይቶ ተደንቆ ማመስገን ማለት ተደንቆ ማለት አመስግኖ ማለት ነው ስለዚህ አሁን ባለንበት ዘመን ጌታችን ኢየሱስ ክርስቶስ ተአምር ይሰራል አዎ ይሰራል በማናድሮ በሚወዳቸው ሰው አድሮ ቅድም እንደነበብኩላችሁ እግዚአብሔር በጻድቁ እንደተገለጠ አታውቁምን ብሎ ንጉሥ ዳዊት እንደተናገረው ማለት ነው እግዚአብሔር በሚፈልጋቸውና በሚወዳቸው ሰው ያድሮ ተአምር ይሰራል ንጉሥ ዳዊት በምዕራፍ 10 ከቁጥር 1 እስከ ቁጥር 6 ድረስ እንደዚህ ብሎ ነበር የተናገረው እስከ ቁጥር 7 ድረስ ሙሉ ምዕራፉ ማለት ነው በእግዚአብሔር ታመንሁ ነፍሴን እንደ ወፍ ወደ ተራሮች ተቅበዝበዢ እንዴት ትዋታላችሁ ኃጢአተኞች እነሆ ቀስታቸውን ገትረዋልና ፍላጻቸውንም በአውታር አዘጋጅተዋልና ልበ ቅኖችን በስውር ይነድፉ ዘንድ አንተ የሰራኸውን እነሆ እነርሱ አፍርሰዋልና ይላል እንግዲህ እግዚአብሔር የገነባውን እግዚአብሔር የሰራውን የሚያፈርሱ ኃጢአተኞች ሰዎች ናቸው እግዚአብሔር የገነባውን የሚያፈርሱ ኃጢአተኞች ናቸው ሲባል አንድም ቤተ መቅደሱን ሁለተኛ የቤተ መቅደሱን ሰላም ሶስተኛ ነገር ደግሞ ሰዎችን የሚገሉ በመተት የሚገሉ በድግምት የሚገሉ በአስማት በጥንቆላ የሚገሉ ከጠንቋይ ባለፈ እንዲያውም ጠንቋይ እኮ ራሱን አጋልጦ በደንብ አድርጎ እኔ በሰይጣን ነው የማገለግለው ብሎ ቤት ተከራይቶ በስነ ስርዓቱ ስራውን እየሰራ ነው አሁን የተቸገረው በቤተ ክርስቲያናችን ውስጥ ያሉት ግን ጠምጥመው ጠንቋይ መሆናቸው የማይታወቅባቸው ጠንቋዮች ስላስጨነቁን ነው ንጉሥ ዳዊት እንደዚህ ነበር የተናገረው ፍላጻቸውንም በአውታር አዘጋጅተዋልና ይላል በአውታር አዘጋጅተዋልና በቤተ ክርስቲያናችን ህግጋት መሰረት ማለት ነው አስመስለው ማለት ነው አውታር ማለት የበገና ክር ነው የበገና ክር ማለት ደግሞ አስሩን ትእዛዛት ምሳሌዎች ናቸው አስር ናቸው አውታሮች የአስርቱ ቃላቱ የአስርቱ የኦሪት ትእዛዛት አትስረቅ አትግደል አታመንዝር በሐሰት አትመስክር የባልንጀራህን አትመኝ ከእግዚአብሔር አምላክ በስተቀር ሌላ አምላክ አታምልክ የሚሉት እነዚህ ጥቅሶች እነዚህ ትእዛዛቶችን ነው የሚመለከተው አውታር ፍላጻቸውን በአውታር አዘጋጅተዋልና ማለት አውደ ነገስን በደንብ አድርጋችሁ ብታነቡት በእውነት ነው የምላችሁ በትክክል የእግዚአብሔር ስሞች ታገኙበታላችሁ የመላእክትን ስም ታገኙበታላችሁ ፍጹም የቤተ ክርስቲያን መጽሐፍ ነው የሚመስለው በቃ መንፈሳዊ የቤተ ክርስቲያን ጥበብ መጽሐፍ ነው የሚመስለው ሁሉ ነገሩ መንፈሳዊነት የተላበሰ ሆኖ ግን ፍላጻ ነው ቀስት ነው የአጋንንት ጦር ነው ልበ ቅኖችን በስውር ይነድፉ ዘንድ ይላል ልበቅኖችን በስውር ይነድፉ በስውር የሚለው አሁን ለነገርኳችሁ ነገር ትክክለኛ ማስረጃ ነው ፍላጻቸውን በአውታር አዘጋጅተዋልና ማለት በቤተ ክርስቲያናችን ትእዛዛትና ህግጋት ተሸፍኖ የቀረበ ግን በስውር ሰዎችን የሚገድል የሚነድፍ አስማትና ድግምት በእጃቸው እንዳለ የሚያሳይ ጥቅስ ነው አንተ የሰራኸውን እነሆ እነሱ አፍርሰዋልና ይላል ማን የሰራውን እግዚአብሔር የሰራውን አፍርሰዋልና እውር የሆኑ እግራቸው ሽባ የሆኑ እጃቸው የተጣመመ አንገታቸው የተቆለመመ አንዳንድ ግለሰቦችን አይታችሁ ከሆነ በእርግጥ እግዚአብሔር በተፈጥሮ እንደዚህ አድርጓል ብዬ እኔ አላምንም ምክንያቱም በጣም እርግጠኛ ሆኜ የምናገርበት ደብተራዎች ይህን ነገር እንደሚያደርጉት እርግጠኛ ስለመሆን ነው። ከማህፀን ጀምሮ እንኳን ጠማማና ጎባጣ ሆኖ የተወለደ ሰው ካለ በዛር መንፈስ ተዋርሶ ገብቶ አልገብርም ሲሉት፣ በጣዖት የሚያመልኩ ጨሌን ቅቤ የሚቀቡ በግ የሚገብሩ ዶሮ የሚገብሩ በሬ የሚያርዱለት በዓላትን ጠብቀው የሚገብሩለት የነበሩ ሰዎች አንገብርም ሲሉት
የሚወልዱትን ልጅ አጎብጦና ያንን ልጅ ግብ አድርጎ ያቀርብላቸዋል። ሁሉ ጊዜ ያንን ልጅ በፊታቸው ያነከሰ ሲሄድ እውር ሆኖ ዱላ ይዞ ሲሄድ እናትና አባት ሲመለከቱት እያለቀሱ ከጎረቤት በታች ሆኖ እስኪሰማቸው ድረስ በህብረተሰቡ የበታችነት ስሜት እንዲሰማቸው አድርጎ መንፈሱ ይቀጣቸዋል ማለት ነው። ይህ የመናፍስቶች የዘር መናፍስቶች አሰራር ነው። ስለዚህ አንተ የሰራኸውን እነሆ እነርሱ አፍርሰዋልና የሚል ጥቅስ ተጠቀሰባቸው ማለት ነው። የዛር መንፈስ ወይም ደግሞ ግብር የለመደ መንፈስ ግብሩ ከተሰራለትም እንኳን ከለር መምረጥ ይጀምራል ብዬ ባለፈው ነግሬያቸዋለሁ። ጥቁር በግ ካልታረደለት ለምን ጥቁር በግ አልታረደልኝም ብሎ ከቤተሰብ ውስጥ አንድ ሰው ሊገድል ይችላል፣ ወይም ሽባ ሊያደርግ ይችላል፣ ወይ እውር፣ ወይ ዱዳ፣ ወይም ደግሞ ብቻ አንድ አካል አጉድሎ ቤተሰብን ለማሳዘን ለማስፈራራት በግድ ካልተመለኩኝ ብሎ ህዝቡን ለመቅጣት የሚሞክር መንፈስ አለ። ይህ መንፈስ የተጠናወታቸው ደብተራዎች ደግሞ ህዝቡን በአውደ ነገስት አማካኝነት የአውደ ነገስት መጽሐፍ እንዲያነቡ በመንፈሱ ግፊትና ምሪት አማካኝነት ተቆራኝተውት በጨለማ ክፍል ውስጥ ለሶስት ቀናት ያክል መንፈሱን ይዋሃዱትና ይቆራኙትና በአጼ ፋሪስ ወይም ደግሞ በቅጠላቅጠል አድርገው መንፈሱን ከተዋረሱት በኋላ በሰው ላይ ደግሞ መልሰው እንደገና ያንን መንፈሳቸውን ያባዙትና ያዛምቱታል። ከዚያም በኋላ እግዚአብሔር የሰራውን አካል ደግሞ ልክ እነሱ ቤት ውስጥ አካለ ጉዱሉ እንዳለ ሁሉ ህዝቡን አካለ ጉዱሉ ያደርጉታል ማለት ነው። ይገርማል በጣም። እንዲህ ይላል ንጉሥ ዳዊት ወረድ ብሎ ደግሞ ጻድቅ ግን ምን አደረገ ይላል። እግዚአብሔር በተቀደሰው መቅደሱ ነው። እግዚአብሔር ዙፋኑ በሰማይ ነው። አይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹም የሰው ልጆችን ይመረምራሉ። እግዚአብሔር ጻድቅንና ኃጥእን ይመረምራል። አመፃን የወደዳት ግን ነፍሱን ጠልቷል። ወጥመድ በኃጥአን ላይ ያዘንባል፣ እሳትና ዲን በአውሎ ንፋስም የጽዋቸው እድል ፈንታ ነው ይላል። ከዚያም ቁጥር 7 ላይ ደግሞ ምን ይላል? እግዚአብሔር ጻድቅ ነውና ጽድቅንም ይወዳል፣ ቅንነት ግን ፊቱን ታየዋለች ይላል። አሁን ከላይ ጀምሮ ይዞት የመጣው ጻድቅ ግን ምን አደረገ ብሎ ነው የተነሳው። ከቁጥር 3 ላይ ጻድቅ ግን ምን አደረገ ብሎ ተነሳ። ግን በእውነት ክርስቲያኖች ምእመናን በዚህ ዘመን የተነሱ የዋሆች ምን አደረጉ? በቅንነት በየዋህነት አንገታቸውን ደፍተው ከቢሮ ወደ ቤታቸው፣ ከቤታቸው ወደ ቢሮ፣ በጎረቤት ዘንድ የተመሰገነላቸው የተከበሩ አንዳንድ የዋህ ክርስቲያኖች ምን አድርገው ነው መተት የሚመተትባቸው? ለምን ይመስላቸዋል? በጣም የዋህ ሰዎች በፌስታል ሰገራ ታስረው በራቸው ላይ አልተወረወረም? የሞቱ ወፎች በራቸው ላይ አላገኛችሁም? የሞቱ አይጦች በራቸው ላይ ተቀብሮ አላገኛችሁም? እንሽላሊት ወይም የሌሊት ወፍ በቤታችሁ ጣራ ላይ ወይም በቤታችሁ ውስጥ አላገኛችሁም? ባላሰባችሁበት ጊዜ ጉንዳን ቤታችሁ ውስጥ አልተርመሰመሰ? ባላሰባችሁበት ጊዜ በቤታችሁ ውስጥ አይጥ አልተርመሰመሰም? እንዲሁም ደግሞ ልጆቻችሁ በቡዳ ተበልተው አልተሰቃዩም? እናንተ ቤት ውስጥ በመተት የታመመ ሰው የለም? በእውነት የዋህ ሰዎች ምን አደረጉ? በእውነት ለእግዚአብሔር የተገዙ ሰዎች ምን አደረጉ? እና ደግሞ እነዚህ ሰዎች የታመሙ ሰዎች ሊድኑ ወደ ጸበል ሄደው እግዚአብሔር መንፈሱን ያሳደርባቸው ሰዎች ቢፈውሱ እነዛ ፈዋሾች ምን አደረጉ? በእውነት ሰዎች ሳያውቁ ይበድላሉ። ምክንያቱም የአጋንንት ማደሪያዎች ሆነዋልና፣ የቁራኛ መንፈስ ማደሪያ ሆነዋልና ሰዎች ሳያውቁ ቅዱሳንን ይበድላሉ። ሰዎች ሳያስተውሉ ከእግዚአብሔር ጋር ይገዳደራሉ፣ ከእግዚአብሔር ጋር ይጣላሉ፣ ግን ይደቃሉ። መጨረሻቸው አያምርም። ጸቡ ከስጋና ከደም ጋር ሳይሆን ከመናፍስት ጋር ነውና
ይህን ቅዱስ ጳውሎስ ተናግሮታል። ክርስቲያኖች እናስተውል። ጌታችን እንዲህ ነበር የተናገረው፣ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አትችልም። መብራትንም አብርተው ከእንቅብ በታች አያደርጉም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉ ሁሉ ያበራል። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ። ስለዚህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃን እንድንሆን በራሳችን ላይ ነጭ ጨርቅ ጠመጠመልን፣ ብርሃን እንድንሆን ሰባኪዎች አድርጎ በአንገታችን ላይ መስቀል አደረገልን፣ ብርሃን እንድንሆን አገልጋይ አደረገን እንጂ ጨለማ እንድንሆን ህዝቡን እንድናጨልም፣ ነገረኛ እንድንሆን ህዝቡን ነገር እንድናስተምረው፣ ተጨቃጫቂዎች ሆነን ከቤተ ክርስቲያን ግቢ ውጪ መጥፎ የሆነ ባህሪ እንድናሳይ አይደለም እግዚአብሔር የሾመን። አብ ያልተከለው ሁሉ ይነቀላል ብሏልና። በእርግጥም ብዙዎቻችን ወንጌልን የማናገለግል፣ ህዝቡን የማናስተምር፣ በጎረቤትም በመንደርም በየትም ቦታ ሆነን ወንጌልን የማንሰብክ ከሆነ እግዚአብሔር አምላካችን ይበቀለን ቀርቧል። እግዚአብሔር በቀለኛ አምላክ ነው። ጎልማሳ በሚስቱ እግዚአብሔር በመንግስቱ ይቀናል። ማንም ሰው የራሱ የሆነ ነገር ሲነካበት ዘራፍ ብሎ እንደሚነሳ ሁሉ እግዚአብሔር የሚነሳበት ጊዜ ይመጣልና፣ እግዚአብሔር ሲነሳ ግን የምንቀሰፍ የምንቀጣ ሳይሆን በምህረቱ በቸርነቱ የምንከለል መሆን አለብን። መጽሐፈ ምሳሌ ምዕራፍ 1 ቁጥር 10 ላይ እንደዚህ ይላል፣ ልጅ ሆይ ኃጢአተኞች ቢያባብሉህ እሺ አትበል፣ ደምን ለማፍሰስ ከኛ ጋር ና እናድባ፣ ለንጹህም ያለ ምክንያት ወጥመድን እንሸምቅ ቢሉህ በሕይወታቸው ሳሉ እንደ ሲኦል ሆነን እንዋጣቸው፣ በሙሉም ወደ ጉድጓድ እንደሚወድቁ ይሆኑ፣ መልካሙን ሀብት ሁሉ እናገኛለን፣ ከምርኮውም ቤታችንን እንሞላለን፣ ዕጣን ከእኛ ጋር ጣል፣ ለሁላችንም እድል ከረጢት ይሁን ቢሉ፣ ልጄ ሆይ ከእነሱ ጋር በመንገድ አትሂድ፣ ከጎዳናቸውም እግርህን ፈቀቅ አድርግ፣ እግሮቻቸው ወደ ክፋት ይሮጣሉና ደም ለማፍሰስም ይፈጥናሉና። መርበብ በወፎች ዓይን ፊት በከንቱ ትተከላለችና እነሱም በደማቸው ላይ ያደባሉ፣ በነፍሳቸውም ላይ ይሸምቃሉ። እንዲሁ ይህ መንገድ ትርፍን ለማግኘት የሚሳሳ ሁሉ ነው፣ የባለቤቱን ነፍስ ይነጥቃል። ጥበብ በጎዳና ትጮኻለች፣ በአደባባይም ድምጿን ከፍ ታደርጋለች፣ በአደባባይ ትጣራለች፣ በከተማይቱም መግቢያ በር ቃልን ትናገራለች። እናንተ አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? ፌዘኞችም ፌዝን ይፈቅዳሉ፣ ሰነፎችም እውቀትን ይጠላሉ። ወደ ዘለፋይም ተመለሱ ይላል። እንግዲህ ትርጉም የማያስፈልገውን ሙሉ ንባብ ያስነበብኳችሁ። ብዙዎች ትርፍን ፈልገው ሀብትን ፈልገው ቤታቸውን በምግብ ሊሞሉ ፈልገው ምዕራፉን እናንተ አንብቡት፣ ሙሉ ምዕራፉን የምዕራፍ 1 ከቁጥር 10 ጀምሮ ያለውን በደንብ አድርጋችሁ አንብቡት። ከፈለጋችሁ ሙሉ ምዕራፉን አንብቡት። ልጄ ሆይ ነው ብሎ የሚጀምሩ፣ ልጄ ሆይ ቢያባብሉህ እሺ አትበል፣ ደምን ለማፍሰስ ከእኛ ጋር ና እናድባ፣ ለንጹህም ያለ ምክንያት ወጥመድን እንሸመቅ ቢሉህ እሺ አትበላቸው፣ አትስማቸው ነው የሚለው። በእውነት ስንት ምስኪኖችና ስንት ድሃዎች፣ ስንት የዋሆችና ስንት ጻድቃኖች በቤተ ክርስቲያን ውስጥ ደባ ተደርጎባቸዋል። እነሱን ከቤተ ክርስቲያን ለማባረር፣ እነሱን ከቤተ ክርስቲያን ለማሸሽ፣ ስራቸውን ለማቋረጥ የእግዚአብሔርን መድረክ፣ የእግዚአብሔርን አውደ ምሕረት፣ የእግዚአብሔርን የመፈወስ ኃይል ከህዝቡ ለማራቅና አምባጓሮ ለመፍጠር ስንቶቹ ሽብር ፈጥረዋል። እንዲህ ነው የሚለው፣
ከጎዳናቸውም እግርህን ፈቀቅ አታድርግ ነው የሚለው። እግሮቻቸው ወደ ክፋት ይወጣሉና ደም ለማፍሰስ ይፈጥናሉና እነርሱም በደማቸው ላይ ያደባሉ። የሚገርም እኮ ነው። በደማቸው ላይ ምትሃትን እኮ የሚያሳዩ ድግምትን በነፍሳቸውም ላይ ይሸምቃሉ። በነፍስ ላይ የሚሸምቁት ደግሞ በውስጣቸው ያሉ አጋንንቶች ናቸው። ምክንያቱም አጋንንት የፈለገ ነገር በዚህ ምድር ላይ ስራ ቢሰራ የሰውን ነፍስ ፈልጎ ነው የሚሰራው። እንደው የፈለገ አይነት መጽሐፍ ቢያሰራ፣ ፎቅ ቢያሰራ፣ መስጊድ ቢያሰራ፣ የመናፍቅና አዳራሽ ቢያሰራ፣ የፈለገ ነገር ቢያስመልክና በአደጋ በመኪና አደጋ ቢያስገድል፣ ሰውና ሰውን ቢያጋድል፣ ሰካራም አድርጎ ትቦ እስከቶ ቢያስገድል፣ ሚስት ተናዳ ባሏን ብትገድል፣ ባል ተናዶ ሚስቱን ቢገድል፣ መጨረሻ ላይ የሚፈልጉት አጋንንቶች የሰውን ነፍስ ነው። በቃ በምንም አይነት ነገር አድርገው ብቻ የዞሮ ዞሮ የሰውን ነፍስ ነው የሚፈልጉት። እና እነዚህን ሁሉ አትስማ። ይልቁንስ ጥበብ በጎዳና ትጮኋለች። ጥበብ በጎዳና ትጮኋለች ማለት የክርስቶስ ስጋና ደም ፊት ለፊት ቀርቦልሃል። ጥበብ የተባለችው የጌታችን የኢየሱስ ክርስቶስ ስም ያለበት ቅዳሴ ማለት ነው። በአደባባይ ድምጿን ከፍ ታድርጋለች፣ በአደባባይ ትጣራለች። ቅዳሴው በማይክሮፎን ይሰማል ማለት ነው። በከተማይቱ መግቢያ በር ቃልን ትናገራለች። ግልጽ እኮ ነው አይደለም? ክርስቲያኖች፣ እስቲ እናንተ ሰፋ አድርጋችሁ አንብቡት። እኔ ወደ ሌላ ጥቅስ ልሄድላችሁ። በመጽሐፍ ቅዱሳችን ውስጥ ብዙ የሚመክሩን ቃላቶች አሉ። በማቴዎስ ወንጌል ምዕራፍ 10 ላይ 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው አለ። እንግዲህ ሁለት ነገር ነው የሰጣቸው። አንደኛ አጋንንቱን ወይም እርኩሳን መናፍስቱን እንዲያወጧቸው ስልጣንን ሰጣቸው። ሁለተኛ ነገር ደግሞ ደዌ እና ሕማም የስጋን በሽታ ማለት ነው። እውር የነበረውን አይን ማብራት፣ ሽባ የነበረውን መተርተር ማለት ነው። በተፈጥሮ የጎበጠውንም ማቃናት ማለት ነው። እነዚህን ስራዎች እንዲሰሩ ስልጣንን ሰጣቸው ይልና ቁጥር 17 ላይ ደግሞ ስትመለከቱት እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ፣ ስለዚህ እንደ እባብ ልባሞች እንደ እርግብም የዋሆች ሁኑ። ነገር ግን ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራቦቻቸውም ይገፏችኋልና ከሰዎች ተጠበቁ፣ ከእነርሱና ከአሕዛብም ምስክር እንዲሆኑ ስለ እኔ ወደ ገዢዎች ወደ ነገሥታትም ትወሰዳላችሁ። አሳልፈውም ሲሰጧችሁ የምትናገሩት በዚያች ሰዓት ይሰጣችኋልና እንዴት ወይንም ምን እንደምትናገሩ አትጨነቁ። በእናንተ የሚናገር የአባታችሁ መንፈስ እንጂ የምትናገሩ እናንተ አይደላችሁምና። ወንድምም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል፣ ልጆችም በወላጆቻቸው ላይ ይነሳሉ ይገሏችሁማል። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እሱ ይድናል። በአንዲቱ ከተማ መከራ ቢያሳልፉባችሁ ወደ ሌላ ከተማ ሽሹ። እውነት እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤል ከተሞች አትዘልቁም። የሚገርም ነው። እንግዲህ የፈለገ ነገር ቢሆን የእግዚአብሔርን ሐዋርያት አፋቸውን መዝጋት አንችልም፣ ምላሳቸውን ካልቆረጥናቸው በስተቀር። ምናልባትም ምላሳቸውን ብንቆርጥ እንኳን በተቆረጡት ፈንታ አንድ ሐዋርያ ምላሱን ስንቆርጥ 10 ሐዋርያ ሊያመጣ ይችላል እግዚአብሔር። አፉን ምላሱን ስንቆርጠው አፉን ስናዘጋው በእስክሪብቶና በብዕር አድርጎ መጽሐፍ ጽፎ ደግሞ ማንነቱን ወይም ደግሞ የእግዚአብሔር ማን እንደሆነ መናፍስት እንዴት አድርገው እንደሚያሰቃዩ ሊጽፉና ሕዝቡን ሊያስተምሩ ይችላል። እጃቸውን ስንቆርጣቸውና አፋቸውን ስንዘጋቸው ደግሞ በጸሎታቸው በህሊናቸው ውስጥ በመጸለይ ደግሞ ህዝቡን በጸሎት ይታደጋሉ። ታዲያ በምንድን ነው የምንከለክላቸው? የእግዚአብሔርን ጻድቃን የእግዚአብሔርን ሐዋርያት በተኩላዎች መካከል የተላኩትን ተኩላ የተባሉት ማን ናቸው? በመሰረቱ ደረቅ ቃሉ ተኩላ የተባሉት መናፍቃን ነበሩ። አሁን ግን እኔ ሳስበው ተኩላ የተባለው ማን እንደሆነ ሳስበው በድፍረት ተናገርክ አትበሉኝና፣ ተኩላ ማለት የበግ ለምድ ለብሶ የቄስ ጥምጣም ጠምጥሞ ቄስ ተመስሎ በቤተ ክርስቲያን ውስጥ የሚሰራ ደብተራ ነው። ለኔ ተኩላ ማለት ነጣቂ ነዋ።
ቢሳለም የሚመጣውን ህዝብ ወደ ኋላ የሚያሽሽ ለፓስተር የሚያስረክብ ከውስጥ ሆኖ የሚገፈትር ውጣ የሚል አትግባ አትሳለም የሚል ለምንድነው መኖሪያ ቤት ውስጥ እጣን የምታጨሱት ብለው የሚናገሩ ሰዎች አላጋጠማችሁም? ወይም ደግሞ የሚናገሩ ካህናትና ደብተሮች የሚናገሩ ዲያቆናቶች አላጋጠማችሁም እንዴ? ቤታችን በቤተ ክርስቲያን እጣን ቢታጠንና ቢቀደስ ምን ችግር አለው? ደብተራ የደገመው ጠንቋይ የመተተብን በተለያዩ በእንሽላሊትም ሆነ በሌሊት ወፍ በተወረወረብን ሰገራ ምክንያት ቤታችን እርኩሳን መናፍስት ማደሪያ እንዳይሆን የቤተ ክርስቲያን እጣን አጭሰን ጸሎት ብንጸልይ ምንድን ነው ጉዳቱ? ምእመናን፣ ይህ የቤተ ክርስቲያንን ህግ መጣስ ነው እንዴ? ቡና ስናፈላ የቤተ ክርስቲያንን እጣን አናጭስበት እንጂ፣ ለቡና ማፊያ እንጠቀምበት እንጂ፣ ለጸሎት ኃይል ብንጠቀምበት በቤታችን ውስጥ ብንቀደስበት ምንድን ነው ችግሩ? ለምን ይመስላችኋል እንደዚህ የሚሉት? እውነት እላችኋለሁ፣ በቤተ ክርስቲያናችን ውስጥ ያሉት ተኩላዎች ያመጡት አባባል ነው። በቤተ ክርስቲያናችን ውስጥ ያሉት ደብተራዎችና ተኩላዎች ምን ይላሉ መሰላችሁ? ጸበል ለመርጨት ቤታችን መጥተው በሚደግሙት ድግምት የደገሙት ድግምት እንዳይከሽፍባቸውና ስራውን እንዲሰራ አፍዛ ደንግዝም ከሆነ እዛ ቤት ጸበል ሊረጩ መጥተውም ሊሆን ይችላል፣ በማንኛውም አይነት መንገድ ሲመጡ ገንዘብ እንዲሰጣቸው ከኪሳችን ውስጥ መጅረጥ አድርገን የሚያስፈልጋቸውን ነገር እንድንሰጣቸው ደግመውብንም ሊሆን ይችላል። ስለዚህ እጣን ቤት ውስጥ አታጭሱ ካሉን ያ ድግምት እንዳይከሽፍባቸው ስለሚፈሩ ነው። እግዚአብሔር ደግሞ በእጣንም አማካኝነት ሰውንም ስለሚሰራ በቅባ ቅዱስም አማካኝነት በመቁጠሪያም አማካኝነት በመጽሐፍት በጸሎት መጽሐፍትም ሆኑ በማንኛውም ቅዱሳን ስዕላት አማካኝነት ስራ ስለሚሰራ ያንን ይፈሩታል። አንዳንድ የቆረቡ ህፃናቶች አትሳሟቸው የሚባሉ ለምን እንደሆነ ታውቃላችሁ? የቆረቡ ህፃናቶች ባይቆርቡም በራሳቸው ቅዱስ ቢሆኑም ሲቆርቡ የዛር መንፈስ እነሱን እንዳያሰቃያቸው ሆዳሞችም እንዳይሆኑ ብለዋል መምህር። የማይቆርብና አንገቱ ላይ ክር የሌለበት ህፃን ልጅ ሆዳም ነው የሚሆነው ብለዋል መምህር ግርማ። ስለዚህ እነዚህ ህፃናቶች ተቀድሰው ወይም ስጋና ደሙን ተቀብለው ሲመጡ እኛ በምንስማቸው ሰዓት እንዳንቆርብ ንስሐ እንዳንገባ ከቤተ እግዚአብሔር እንድንርቅ ያደረገን መንፈስ እነዛ የተቀደሱ ህፃናቶችን ስንነካ ስለሚቀፈው በዛ ምክንያት ነው እንዳትስሟቸው የሚባሉ። ልክ እንደዚሁ ሁሉ በተመሳሳይ ሁኔታ ቤት ውስጥ እጣን አትጭሱ፣ እንዲህ አታድርጉ እየተባለ ብዙ አይነት መመሪያ የሚወጣበት መንገድ ነው ያለው በአሁኑ ሰዓት። ለምን ድግምቶቻቸው ነፃ በሆነ መንገድ ስራውን እንዲሰራና የሚከሽፍ ነገር እንዳይኖር ስለሚፈሩ ነው። ብዙ ነገር ማለት ይቻላል። ምእመናን ግን ሐዋርያት ታስረውም ሆነ ሳይታሰሩ እየተገፈተሩም ሆነ ሳይገፈተሩ የሚናገሩት የእግዚአብሔር ቃል ከራሳቸው ሳይሆን ከእግዚአብሔር መንፈስ እንደሆነ ሲናገር ኢየሱስ ክርስቶስ ምን አለ? ስለምትናገሩት ነገር አትጨነቁ፣ ያን ጊዜ ስትናገሩ የሚናገረው የአባቴ መንፈስ ወይም እግዚአብሔር መንፈስ ቅዱስ ነውና አለ። መንፈስ ቅዱስ በእናንተ ውስጥ ሆኖ ይናገራልና ስለምን እንደምትናገሩ አትጨነቁ አለ። ስለዚህ በአሁኑ ሰዓት ምስክርነት መመስከር የሚፈልግ ማንኛውም ክርስቲያን ሳይፈራ በድፍረት መመስከር አለበት። ያመነበትን ነገር ሳይሆን ቤተክርስቲያን በምትፈቅደው መስመር ማለት ነው። ምናልባት ያመንበት መስመር ምን እንደሆነ ስለማይታወቅ ቤተክርስቲያን የምትፈቅደው ነው ወይስ አይደለም ብለን አስተውለን አመዛዝነን ሰዎችን መገሰጽ፣ መንገድ ላይ የምናያቸው አንዳንድ እርቃን አለባበሶችን ስናይ ሰዎች እንዲስተካከሉ መገሰጽ፣ ሴቶች እንዲስተካከሉ መገሰጽ፣ ወንዶችም እንዲስተካከሉ መገሰጽ፣ ይህንን መልመድ አለብን። ይህ ሐዋርያነት ነው። ይህ መክሊትን ማትረፍ ነው። 200 ለተሰጠው 400 አትርፎ እንደመጣ ማለት ነው። 500 ለተሰጠው 1000 ብር አትርፎ እንደመጣ ማለት ነው። መክሊትን ማትረፍ ይባላል ይህ። ስለዚህ በአሁኑ በመጡበት ዘመን አባቶቻችን የሚያደርጉትን ስራ አይተን
ወደ እግዚአብሔር ተመልሰን ንስሐ መግባት ይገባናል። ክርስቲያኖች በትንቢተ ኢሳይያስ ምዕራፍ 46 ላይ ምን ይላል መሰላችሁ? በትክክል የደብተሮች መዋረድ የመዋረጃ ጊዜያቸው እንደደረሰ የሚያሳይ ነው። የመዋረጃ ጊዜያቸው እንደደረሰም ስላወቁ የሚያዋርዷቸውን አባቶች ከቤተ ክርስቲያን ያባረሯቸዋል። በቃ ማን ይላከ ሲባል እርኩስ መንፈስ መምሬ ገሌን ይላከኝ፣ ጠንቋይ ገሌን ይላከኝ፣ ከዚህ ከዚህ አውያ ቤት፣ ከዚህ ዛር ቤት፣ ከዚህ ቃልቻ ቤት የተላኩት እያለ እንደሚናገረው ሁሉ መሪጌታ ገሌን ይላከኝ ወይም ደግሞ መምሬ ገሌን ይላከኝ፣ የቄስ ገሌ መንፈስ ነኝ እያለ ይናገራል። ግልጽ በይፋ ህዝብ ፊት ባይናገርም መንፈሱ ተናገር ቢባል መናገሩ አይቀርም፣ ደግሞም ይናገራል። አንዳንድ ቀን በጣም መንፈሱ ሲናገር ሲናደድ የዛን የላከውን ደብተራ ስም ያጋልጣል። በትንቢተ ኢሳይያስ ምዕራፍ 46 ላይ እንደዚህ ይላል፣ ቤል ተዋረደ፣ ናባው ተሰባበረ፣ ጣዖቶቻቸው በእንስሳና በከብት ላይ ተጭነዋል፣ ሸክሞቻችሁ ለደካማ እንስሳ ከባድ ጭነት ሆነዋል፣ ተጎነበሱ በአንድነትም ተዋረዱ፣ ሸክሙን ለማዳን አልቻሉ፣ ራሳቸው ግን ተማረኩ ይላል። አሁን ወደ ሰውኛ እንተርጉሞ፣ ይሄ ሚስጥ ሰምና ወርቅ ነው። ቤል ተዋረደ፣ ናባውም ተሰባበረ አለ። የደብተራዎችን አሰራር ሲሰባበር አሁን ባሉት አባቶቻችን ሲሰባበር የሚያሳይ ነው። በነገራችን ላይ ለውጥ ሲኖር ነውጥ አለ ብሎ አንዳንድ ጊዜ እንዲህ አይነት አባባሎች ትክክል የሚመጡበት ጊዜ አለ። ለዘመናት ተዳፍኖ የነበረ ማንኛውም የደፈጣ አሰራር ሲጋለጥ የሆነ ነውጥ መኖሩ አይቀርም፣ የሆነ ረብሻ መፈጠሩ አይቀርም፣ ግን እስኪስተካከል ድረስ ነው። ለምሳሌ ኢየሱስ ክርስቶስ ሐዋርያትን ሲያስተምር እየተዘዋወረ ሲያስተምር ቆየና ሊይዙት ሲሞክሩ ጊዜው ስላልደረሰ ጸጥ ብለው ቆዩና ልክ ጊዜው ሲደርስ ግን አይሁዲዎችም ተተረማመሱ፣ ሐዋርያትም ተራበሹ፣ ጲላጦስም ሄሮድስም ሁሉም ተጨናነቁና ኢየሱስ ክርስቶስ በመስቀል ላይ ልክ ሲቸነከር ሁሉ ነገር ጸጥ አለ። ጌታ ምን አለ? ተፈጸመ አለ። ከዚያም በኋላ ከመስቀል ላይ ወረደና ምን አለ? ተቀበረ። ከዚያ ከተቀበረ በኋላ በሶስተኛ ቀን ሞትን ድል አድርጎ ሲነሳ ሁሉ ነገር በትክክል ቦታውን ያዘ። ያቺ ቦታውን እንድትይዝ ወይም ሰላም እንድትፈጠር ለሐዋርያት ያ ስልጣን እንዲሰጥ ግን መጀመሪያ ምን ነበረ? በጥፊ መመታት፣ መኮርኮም፣ በአይሁድ ዘንድ መተረማመስ፣ ጨረቃ ደም መልበስ፣ ቀኑ ሌሊት መሆን፣ ከዋክብት መርገፍ፣ የቤተ መቅደስ መጋረጃ መቀደድ፣ መሬት መንቀጥቀጥ፣ ሙታን መነሳት፣ ይህ ሁሉ ትርምስ ሊኖር ግድ ነው። ምክንያቱም ዲያብሎስ ይናወጣልና። አሁንም ልክ እንደዚህ ሁሉ የደብተራዎች አሰራር ከቤተ ክርስቲያን ሲወጣ ለዘመናት ቤተ ክርስቲያናችን ውስጥ ተመሽጎ ይኖር ስለነበረ የአባቶቻችንን ገድል የጋረደ የመላእክትን ድርሳን የጋረደ የአዋልድ መጽሐፍቶችን የጋረደ በአሁኑ ሰዓት በቤተ ክርስቲያናችን ላይ የጀርባ ቅማል ሆነው ተሐድሶችና መናፍቃን መጥተው የልብ ልብ ተሰምቷቸው ቤተ ክርስቲያንን ለመዝረፍ እንዲመጡ ያደረገ ዲያቆናት ትዕቢተኞች እንዲሆኑ ካህናትም እርስ በርስ እንዲፋጁ ጳጳሳትም ለሕዝቡ እንዳያስተውሉ ሰንበት ተማሪዎችም እርስ በርስ እንዲናቆሩ ያደረገ ይህ መጽሐፍ ከቤተ ክርስቲያን እንዲወገድ፣ ይህ የጥንቆላ ስራ ከቤተ ክርስቲያን እንዲወገድ ግዴታ ቤል ተዋረደ፣ ናባው ተሰባበረ መባል አለበት። ጣዖቶቻቸው በእንስሳና በከብት ላይ ተጭነዋል አለ። እንስሳና ከብት የተባሉት በእውነት የዋሁን ህዝብ ለመወከል ነው። የዋሁ ህዝብ ነው። ተጭነዋል፣ ሸክሞቻችሁ ለደካማ እንስሳ ከባድ ጭነት ሆነዋል አለ። አያችሁ፣ ሸክሞቻችሁ ለደካማ እንስሳ ከባድ ጭነት ሆነዋል። አጋንንት የተላኩባቸው ምእመናን እንዴት ብሎ ነው ቤተ ክርስቲያን መጥተው የሚያስቀድሱት? ባሉበት ሆኖ ቡና ቤት እየከፈቱ ጫት ቤት እየከፈቱ ህዝቡን ያስጨፍሩ እንጂ ለንግድ እንስራላችሁ፣ ቢዝነስ እንዲሆንላችሁ፣ ገንዘብ እንዲበዛላችሁ፣ ግርማ ሞገስ እንዲሆንላችሁ እያሉ ደገሙላቸው።
ደገሙላቸው ደገሙላቸው ከዛ በኋላ መንፈሱ ተሰገሰገ ገባ ከዚያም በኋላ ህዝቡ እንዴት ብሎ ወደ ቤተክርስቲያን ይምጣ ወንጌል ቢሰማ ልቡ አይለወጥም ንስሐ ቢገባ ተመልሶ ወደ ኃጢአት ይገባል እናትና አባቱን ላክብር ብሎ ቢሄድበት ቀን ይጣላል ወላጆችም ልጆቻቸውን አያከብሩ በቤት ውስጥ 5-7 አይነት ሃይማኖት ይመጣል መናፍቅ ልጅ ይወለዳል ከማህፀን ጀምሮ የተበላሸ ልጅ ይወለዳል ቤተክርስቲያን ትናወጣለች ስለዚህ ይህ ሸክም ነው የዋሁ ህዝብ ላይ የተጫነ ሸክም ነው ስለዚህ ነው እንደዚህ ብሎ የተናገረው ሸክሞቻችሁ ለደካማ እንስሳት ከባድ ጭነት ሆነዋል አለ ተጎነበሱ አለ ደግሞ መልሶ ከረነጥ በኋላ ተጎነበሱ በአንድነትም ተዋረዱ አያችሁ ተጎነበሱ በቃ ሸክማችን በጣም ከመብዛቱ የተነሳ ተጎነበስን በአጋንንቶች በደብተራዎች ስራ በሰይጣናቶች ተንኮል ላያችን ላይ ባለው የኑሮ ችግር የገንዘብ ችግር የጤንነት ችግር ምክንያት ተጎንብሰን ጎንበስ ብለን ቀና ማለት መጸለይ አቃተን እጃችንን መዘርጋት አቃተን ወደ እግዚአብሔር መስገድ አቃተን ምን አለ መሰላችሁ ተጎነበሱ በአንድነትም ተዋረዱ እንዴ ጌታችን ኢየሱስ ክርስቶስ እናንተ ሸክማችሁ የከበደ ኑ ወደ እኔ ሸክማችሁን አራግፋለሁ ሸክማችሁን አቀላለሁ እኔ ትሁት ነኝ አለ ኢየሱስ ክርስቶስ ሲናገር በእውነት ኢየሱስ ትህትና ይሻለናል ከእኛ ማጎንበስ የእኛ ማጎንበስ በአጋንንት ስርዓት ታስረን ነው ተጎነበሱ በአንድነትም ተዋረዱ አለ ሸክሙን ለማዳን አልቻሉም አለ አሁን ወደ ዋና ሀሳብ ስንመጣ ሸክሙን ለማዳን አልቻሉም ራሳቸውም ተዋረዱ ተማረኩ አለ ሸክሙን ለማዳን አልቻሉም ማለት ህዝቡ ሲታመም እያዩ ቤተ ክርስቲያን እየመጣ ወንጌል ያዳምጣል ስጋና ደሙን የሚቀበል የለም ቅዳሴ ይቀደሳል ህፃናቶች ብቻ መጥተው ቆርበው ይሄዳሉ ቅዳሴ ይቀደሳል ወጣቱ እንደው ከስንት አንድ ወጣቱ ይቆርባል ከሽማግሌም የለም ሹገር ዳድ ይሆናል ከአሮጊቶችም የለም ሹገር ማም ይሆናል ከአሮጊቶችም ደግሞ የሉም ከቤተ ክርስቲያን ከቤተ መቅደስ ውጭ ሆነው ነው የሚያስቀድሱት እዛም ተንጠባጥበው እንደ ገጠር መንደር ተራርቀው ነው የጎይጥ እየተያዩ ነው የሚያስቀድሱት ይሄ ቦታ የኔ ነው ብሎ በቦታ ከመጣላት በስተቀር ለስጋና ደግሞ የሚበቃ ሰው የለም እንደገናም ደግሞ ፍሬ የሚያፈራ ትውልዱ የማይረባ ፍሬ የሚያፈራ የሌለበት እንደዚህ ብኩን ሆነን ቀርተናል ይሄ የሚያሳየው ሸክሙን ለማዳን አልቻሉም የሚለውን ቃል የሚያሳይ ቃል ነው የሚያሳይ የህይወት ውዥንብር ነው አሁን ብዙዎቹ ግራ ገብቷቸው ምእመኑ ወደ ቄሶችም ሲጠጉ ዣንጥላ ዘርግተው በየመንገዱ ይለምናሉ ጥምጣሜ ጠመጥሞ በየታክሲ ቦታ ላይ ይለምናሉ አንዳንዱ ታቦት አቁሞ ይለምናል ከዛ ከለመነ በኋላ ግን እንሰራለን ያሉትን ነገር አይሰሩም በቃ ገንዘብ ወዳዶች ሆነው ወደ አምላኪዎች ሆነው በየቤተ ክርስቲያኑ ብትሄዱ ሁሉም ዣንጥላ ዘርግቶ ታቦት አቁሞ ብቻ መለመን ነው በቃ መለመን ከዚያም በኋላ ግን ህዝቡ ቤቴ ቤተ ክርስቲያኔ ብሎ ሲመጣ ግን ለህዝቡ የሚገባውን ነገር አያደርጉም በጣም ይገርማል ራሳቸውም ተባረኩ ነው የሚለው አያችሁ ሸክሙን ለማዳን አልቻሉም አለና ከዚያም በኋላ በነጠላ ሰረዝ ወሰደና ደግሞ ራሳቸውም ግን ተማረኩ አለ መጀመሪያ መተቱን የመተቱት ድግምቱን የደገሙት ደብተራዎች በመናፍስቱ ቁራኝነት ኃይል ስለሆነ ህዝቡንም ቆለፉት ራሳቸውም ተቆለፉ ራሳቸውም ተማረኩ አለ ከሲኦል ራትነት ማንም የተረፈ የለም ወደ ገነት የሚገባ ማንም አልተገኘም ታዲያ በዚህ ሰዓት ክርስቶስ መጥቶ ሐቀኞቹን በመድረክ ላይ ወንጌል ሊሰብኩ አድርጎ ህዝቡን በቪሲዲ ቢያስተምሩ ዲያብሎስ እንዴት አድርጎ ቤተክርስቲያኑን እንደተጫወተባት እንዴት አድርጎ ምእመኑ እንደተጫወተበት መናፍቃን የሚባሉት በአሁኑ ሰዓት ፕሮቴስታንት የሆኑት ከቤተክርስቲያን በምን ምክንያት እንደተባረሩ
በምን ምክንያት ተነጥቀው እንደወጡ የትኛው መንፈስ ወደ ሃይም ወደ ተለያዩ ሃይማኖቶች እንደወሰዳቸው ጠቋር ማን እንደሆነ ቡዳ ማን እንደሆነ አይነጥላ ሰዎችን እንዴት አድርጎ እንደሚያሰቃይ ሴቶችን እንዴት አድርጎ እንደሚያሰቃይ ግብረ ሰዶማውያን በምን መንፈስ እንደሚሰቃዩ ሌዝቢያን በምን መንፈስ እንደሚሰቃዩ የሚያሳዩ አባቶች መጥተው ህዝቡን ቢያስተምሩ ምንድነው ጉዳቱ ባካችሁ መመናል እስቲ እንተጋገዝ ባካችሁ እስቲ እንደው እንነጋገር አንድ ጉባኤ ተመስርቶ በዚህ ጉዳይ ላይ ብንነጋገር በጣም ደስ ይለኛል መመናል እናስተውል ሸክሙ የከበደባቸው ሰዎች ራሳቸው ሸክሙ በተሰጣቸው በእነዚያው ካህናት አብሮ ተማርከዋል የሚለው መጽሐፉ ተማረኩ በቃ አብሮ ተማረኩ ቅዳሴውም ወደ ሰማይ አይደርስም ከደመና በታች ሆነ የሚቆርብ ጠፋ ወንጌሉን ሰምቶ ትህትና የሚኖረው ጠፋ ታቦት ለማንገስ ብቻ ነው የሚመጣው ህዝቡ ታቦትም ለማንገስ መጥቶ ሳንቲም አይወረውርም ሙዳይ ምጽዋት ውስጥ ሳንቲም አይወረውርም ቢወረውርም በግድ ነው ተለምኖ ነው አስራት በኩራትን ለማውጣት ተለምኖ ነው ከኪሱ ብር የሚያወጣው ተለምኖ ነው ምክንያቱም ሊበሉት ነው ይላል ሊበሉት ነው ራሳቸው ሊበሉት ነው ነው የሚለው ህዝቡ ምክንያቱም በቤተ ክርስቲያናችን ውስጥ ያለውን ነገር ያውቃል ስለዚህ ተማርከዋል የቤተ ክርስቲያናችን አገልግሎት ተማርከዋል ሁላችንም ለዲያብሎስ ተማርከናል ስለዚህ ለኢየሱስ ክርስቶስ እጃችንን ዘርግተን እግዚኦ መሐረነ ክርስቶስ እምንልበት ጊዜ ያለ ነው እባካችሁን ክርስቲያኖች እባካችሁን እንመለስ የሚሻለው መመለስ ብቻ ነው ከሚሳደቡት ጋር አብረን አንሳደብ ከሚዘልፉ ጋር አብረን አንዝለፍ በርግጥም አባቶቻችንን እንድንሳደብ ያደረጉንስ ቢሆን በርግጥም ጻድቃኖችን እየተሳደብ ምንሳደበው እንድንሳደብ ያደረጉን አባቶችስ ቢሆኑ እንዴ ደሞም ነው እንጂ በርግጥም እነዚህ አባቶች ታሪካቸውን ያውቃሉ ካውደ ነገስት በስተቀር ፍትሃት ሲኖር ለፍትሃት ይቆማሉ ቅዳሴ ሲሆን ለቅዳሴ ይቆማሉ ምህላ ሲሆን ለምህላ ይቆማሉ ከዚያም በኋላ ወደ ቤታቸው ሄደው ይተኛሉ ወይም ወደ ድራፍት ቤት ወይም ወደ ጠጅ ቤት ነው የሚሄዱት ወይም ደግሞ መንገድ ላይ ቆሞ ድድ ለማስጣትና ቆሞ ለመሳለቅም ሊሆን ይችላል ከስንት አንዶቹ ናቸው የተባረኩ ካህናትና ዲያቆናት ያሉት ከስንት አንድ በአንድ ደብር ውስጥ ወይ አንድ ዲያቆን ወይ አንድ ካህን ነው የሚኖረው የተባረከ እግዚአብሔር መንፈሱን ይመራለት ሁላችሁም በየደብሩ ያሉትን ቅዱስና ደገኛ ካህናቶችን ታውቋቸዋላችሁ እንዲሁም ደብተራናቸው የሚባሉትን ድግምት የሚደግሙትንም ታውቋቸዋላችሁ ምናልባትም እንኳን ደብተራ ባይሆኑም እንኳን በደብተራ የተተበተበባቸው ካህናቶችም ይኖራሉ ለዚህ ነው ቆኖ እርስ በርስ የሚናቆሩት መቼም ወረድክብን እንደምትሉኝ አውቃለሁ የምትሳደቡም እንዳላችሁ አውቃለሁ የዛታችሁብኝም እንዳላችሁ ልክን ይህንን ስብከት በምሰብክበት ቅጽበት ውስጥ ሌላ ጥቅሶችን እያዘጋጃችሁ ለእኔ መልስ ለመስጠትም የምትዘጋጁ እንዳላችሁ ይታየኛል በእውነት ይህንን ከምታዘጋጁ አሁን ባላችሁበት እስቲ በርከክ በሉና እግዚአብሔር ሆይ የሰማነው ነገር እውነት ነው አዎ ይህ ነገር ሀቅ ነው በርከክ ብለን እጃችንን ከፍ አድርገን ስለ ቤተ ክርስቲያን ማልቀስ ይገባናል ብለን መነሳት አለብን እንጂ መልስ ለመስጠት አንቸኩል ምእመናን አንቸኩል በዛ በኩል አንዱ ሰባኪ የሆነች ስብከት ሲሰብክ ያችን የሰበካትን ስብከት በየቤተ ክርስቲያኑ የሰበካትን ስብከት አጣርቃቅሞ አሰባስቦ ለሱ መልስ መስጠት በዛ በኩል ተሐድሶዎች ተነሱ ሲባል ለነሱ መልስ መስጠት በግጥ ለቤተ ክርስቲያን መቆሙ በጣም ትልቅ ነገር ነው እኔም ራሴ ለመናፍቃን የሰጠሁት ብዙ መልስ አለ ብዙ አይነት ምላሽ አለ ግን ሁላችንም ማድረግ ያለብን ምንድነው ተባብረን ተሰባስበን በጸሎት ኃይል ተነጋግረን አንድ አካል አንድ አምሳል ወይም ደግሞ አንድ በአንድ እጅ ልጅ ተያይዘን ቤተክርስቲያንን ነጻ ማውጣት አለብን ከክርስቶስ ፍቅር ጋር ወይም ደግሞ በክርስቶስ ኃይል ሆነን ቤተክርስቲያንን ማዳን አለብን እንጂ እንደዚህ በጎይጽ እየተያየን ፍራቻ ውስጥ ገብተን አይ እኔ እንደዚህ ቢጀምርማ መምሪ ገሌ በደብተራው ወይም ደግሞ በዚህ ባውደ ነገስ ተሰራው ተብትቦ ነው የሚያስቀምጠኝ አራኔ በድፍረት እንደዚህ አልናገርም ደብተራዎቹ እንደዚህ ያልኩኝ ባስተምር ደሞ እንደዚህ አርጉ ቆልፎ ደሞ አስሮ ቢያስቀምጠኝ ሲያለን እየፈራን እስከመቼ ድረስ
በእውነት በእውነት እኔ እኔ ውስጥ የነበረውን የደብተራ መንፈስ የተገኘውን በስግደት በጾምና በጸሎት ኃይል ያስኩትን የደብተራ መንፈስ በሃብር መቁጠሪያ መምህር ግርማ ጋር በሚሸጥ በሃብር መቁጠሪያ ነው ገርፍ ያገኘሁት። አንተ በውስጥ ያለህ እርኩስ መንፈስ በጌታዬና በአምላኬ በመድኃኒቴ በኢየሱስ ክርስቶስ ስም ማን እንደሆንክ ትናገራለህ ስለው መምህሬ ገሪ ነኝ ያለኝ። የመምህሬ ገሪ መንፈስ ነኝ ያለኝ። ስሙን አልጠቅስም። ይህ እናንተ እንድትቀበሉኝና እንድታምኑኝ የምናገረው አይደለም፣ ለምስክርነት ለወንጌል እንዲሆነኝ ብዬ ነው። ማንም ሰው ይመሰክራል። የሚያምን ያምናል፣ የማያምን አያምንም። አይነ ጥላ፣ ከልከሊዮስ፣ ቡዳ፣ እነዚህ መንፈሶች በሙሉ በሃብር መቁጠሪያ ይዋረዳሉ። ሃብር በሚሸጥ መምህር ግርማ ጋር የተባረከ መቁጠሪያ ገዝቶ ጀርባን በመቀጥቀጥ ጀርባችን ላይ የሚቀመጠው የዛር መንፈስ፣ ቡዳ ደግሞ ፊታችን ላይ ይቀመጣል። በልቦና ውስጥም የሚቀመጥበት ጊዜ አለ። አይነ ጥላ ደግሞ ከጭንቅላታችን ወደ ማጅራታችን አካባቢ በሙሉ ሰውነታችን ይቆጣጠረዋል ጭንቅላታችንን። መተት ደግሞ በሆድ ውስጥ ላይና በተለያዩ የሰውነታችን ክፍሎች ላይ ይቀመጣል። እንደዚህ ሰውነታችንን ተከፋፍለውት ይዘውት እኛ ሸክማችን ከብዶብን አብረውን ደግሞ ሸክም የላኩብን ሸክማቸውም ከብዶባቸው ተማርከዋል። ስለዚህ ማን ነው እጁን ከፍ አድርጎ በቅድሚያ ወደ እግዚአብሔር ሕዝቡን አድን ርስትህንም ባርክ ብሎ በሐቅ በትክክለኛዋ ቅዳሴ የሚቀድስ ማን ነው?